ሶዳ ሬዲዮ በተለይ በጉጉት የሚጠበቅ ፕሮግራም ነው ዛሬ ዘን የመጣ ነው። ባለፈው ሐሙስ አንድ ባለ ታሪክ አቀረበንላችሁ ነበር። ከዛ በኋላ ባለ ታሪካችን እዚህ ስቱዲዮ ተገኝታ ታሪኳን አካፍላን ነበር። በሷ በቤተሰቦቿ መካከል በተለይ በታላቅ ወንድሟና በሷ መካከል በተፈጠሩት አለመግባባቶች ምክንያት የነበረውን ታሪክ አካፍላን ነበር። ባለፈው ሳምንት እዚህ ስቱዲዮ ሆነንም ቃል በገባነው መሰረት እርቅ ማድ የሁላችሁም ነው ባልነው መሰረት ደግሞ ዛሬ ታላቅ ወንድሟን አግኝተናል። አጠገቤ ነው የሚገኘው። በጣም በርካታ አድማጮች ያለቀሳችሁ ደውላችሁልናል፣ ያዘናችሁ ደውላችሁልናል፣ በጣም በርካታ አስተያየትን ሰጣችሁናል። ዛሬ ዛቤተሰብ ላይ ምንድን ነበር የተፈጠረው የሚለውን ደግሞ ያው እርቅ ማድ ሁሌም እንደምናደርገው የሁላችሁም ስለሆነ የሁሉንም ወገን መስማት ስላለብን ዛሬ ደግሞ መልእክት የተላለፈለትን ታላቅ ወንድሟን ይዘን መተናል። ግን የዛሬ ሳምንት ምን ብላን ነበር እስቲ በጥቂቱ ሰምተን እንመለስ። ትንሽ በዛሬ ሳምንት ካስተላለፈችልን ፕሮግራም ላይ እህታችን የተወሰነውን በጣም ጥቂቱ ለማስተዋወስ ያክል ሰምተን እንመለስ። ይመጣና ምንድነው ያደረገው? ወክልና ስጭኝ ይለኛል። የሚገርም ነገር እዚህ ጋር እናታችን ወደ አዲስ አበባ ስትመጣ በመሃል የቤት ክራይ፣ ግብር፣ የቀበሌ ክራይ የተለያዩ ነገሮችን እንትን እንድል እድሜ ጨምራ መታወቂያ ወጣችልኝና ያኔ ገና 18 ዓመት ስላልሞላ ውክልና ተሰጠኛለች። ሙሉ ውክልና ነው። እኔ ከፍላለሁ ሂጄ ግብር ምናምን፣ ግን ማቹራል ነበርኩ። ማለት ውክልና ማለት የሰው ህይወትን ይዘን መተከልላትን አንድ እናትን ህይወት አደጋ ላይ ሊጥል የሚችል ከባድ ሪስክ እንደተሸከምኩ እስቲ አላቅም። በቃ ማለት እኔ አሁን ላይ ቁጭት የሆነብኝ አሌክስ ያ ነው። እንቅልፍ አያስተኛኝም። አደረኝ በላው የእናቴን አደራና ማለት በቃ ያቺ ታይም አላህ ወደ ኋላ መልሷት ባትሆን እላለሁ። ግን ክልክል ነው በእኛ ሃይማኖት በነበረ ኑሮ ማለት ክልክል ነው ማለት ለሸይጣን መንገድ ይከፍታልና በቃ ያቺ ስቴፕ ነች። ኤቭሪ ነገር የእናቴን ላይፍ ጤናዋን ኤቭሪ ነገሩን በቃ ምስቅልቅል መቀበልሽ ነው። በህይወቴ ራሴን የጠለሁበት ክፋት አንድ ሰው ይሄ የሆነ ከባድ የሆነ ነገር አይቶ ውይ እንደው ይሄን ባህላይ ኑሮ ይላል አይደል? ለእኔ ያልኩባት ቅጽበት እናቴ የበታችነት ስሜት፣ የተረጅነት፣ የተስፋ የመቁረጥ ስሜት፣ የሚረዳት ሰው የማጣት ስሜት እያሳየችኝ ያለቀሰችበት ቀን ነው። አሌክስ እጄን ይዛ አለቀሰች። በቃ አለቀሰች። ደግሞ የሆነ ብሶት ያለው ለቅሶ ድምፅ አውጥቷ ሊሰማት የማይችል እያወቀ የሚበድላት ሰው ድስ ነግረው ማትችሉ አይነት ለቅሶ አለቀሰች ፊቴ ላይ። ያሉኝን ተግብረን ከዛ በኋላ ወደዚህ ሌቶች የመጡና ዛሬ የሰማሁት ላይ ግን እኔ ለንብረት ብዬ እናቴ በሽተኛ እናቴ በሽታ እናቴን በሽተኛ አድርጌ እኔ የንብረት ተጠቃሚ እንደሆን ብላ የገለጸችው አገላለጽ አይዞ ባክ ተረጋጋ። ማለት ያው ይሄ ቅድም እንዳልኩት ነው። ማለት የመረዳት ጉዳይ ነው። ባክ እቺ ዱንያ ያለንባት ምድር 40 ነው ወይ? ጓደኞቻችን ከትላንት ወዲያ ሄዷል። ያጎቴ ልጅ ከትላንት ወዲያ ቀበረ አርብ ዕለት እና ለእናት ህመም አንተን ተጠያቂ አድርጋ ለንብረት የዚህ ነው ያህል ደረጃ መሄድ ለእኔ አንድ ጤነኛ ሰው ነው ብዬ ከማስበው ሰው አይደለም ከእህት ከሌላ ሰው እንኳን አጠብቅም እንደዚህ አይነት ነገር ነው። አሁን ግን እናት ያሉበት ሁኔታ ምንድን ነው? እንደ ኮምፖርሳቶ ውስጥ ነው እንደተባለው የሚኖሩት? እሺ ወደ እንግዳ ይልመለስ። እሺ እንግዲህ ያው ቀደም ወደ መልክቶች ከመሄዳችን በፊት እህትህ ያካካፈለችን ታሪክ ውስጥ የተወሰነውን ለመስማት ችለን ነበርና ታላቅ ነህ ለቤቱ አንተ። መጀመሪያ ቢስሚላህ ራህማን ራሂም ድጋሚ ቻ እድሉን ስለሰጣችሁኝ አመሰግናለሁ። የመጀመሪያ ጥሩ ምንድነው የተፈጠረው? እስቲ አሁን እንግዲህ ዋናው ጉዳይ በርግጥ እንግዲህ እህትህ የምትለው እናታችን ተበድላለች
ቶታሊ ተበደላለች። የተበደለችበት ምክንያት ደግሞ ታላቅ ወንድማችን ነው ነው። እኔ አሁን ውክልና ባለፈው ሳምንት እዚህ ያወራ ነበር ካብዲም ጋርና እሷ የኔ ውክልናን ለሱ መስጠቴ ስተት ነው ወይም ደግሞ ውክልናዬን በአግባቡ ለመቀበሌ ችግር ፈጥሮብኛል ነው የምትለው። ምንድነው ውክልናው? እስቲ ስለ ውክልናው ንገረኝ። ይሄ ነው እናንተ ጋር ጣጣ የፈጠረው ብዬ ማስበውና ምንድነው የተፈጠረው እስቲ ንገረኝ። አልከንቱ ምንድነው ከተማውን ፕሮግራም እያለ ያወራ ነበርና እንደው ውክልናው አስቀድሞ ኦኬ እነዚህ ችግሮች ከዛ ጋር ተያዙ ቢና ከዛ ጋር ቢነሳ ጥሩ ይመስለኛል። አድማጮቻችን በተለይ የአይፎን ታሪክ ውስጥ ሰምተውታል በደንብ ተውታል ተያያዥ እንዲሆንላቸው። እስቲ ማለት ይሄ ሰላማዊ የነበረ ቤተሰብ እንዴት ብሎ ነው ወደዚህ ወደ አለመግባባትና ፍርድ ቤት እስከ መዳረስ ድረስ ሊያበቃቸው የቻለው ነገር? አዎ በጣም አሪፍ ጥያቄ ነው። ማለት ስለ ውክልና ነው ዘለን ከመንገባ እንዳሉ አብዲ መጀመሪያ ትንሽ ሂደቶች በእናገር ደስ ይለኛል። ለምን አድማጩ ትክክለኛ የሆነውን እንትን በደንብ እንዲያውቅ ይረዳል ብዬ ስለምገምት ማለት ነውና ያው መጀመሪያ አሷም እንደተጠቀሰችው አባታችን የሞተው የመጨረሻ ወንድማችን ርጉዝ ሆኖ ነው ያው ሂደቱ ላይ እንዳለ እንትም ብሎ አሷም ብለዋለችና አያቴ እዚህ አዲስ አበባ ነው የነበሩ አያቶቻችን ሁለት ሶስታችን እኔን ታናሽና የመጨረሻውን ታላቅ በተለያየ ጊዜ ወደ አዲስ አበባ ይዞ መጣ። ኑሮ ይከብዳታል እናታችሁ በሚል ማለት ነውና እጅግ በጣም ለፊ እጅግ በጣም ተጫዋች እጅግ በጣም ደግ ሰርግና ለቅሶ እሱ አይሌለችበት እስከሚባል ድረስ ነው የናታችን ባሪ በተለይ ሰርግ ከድጃው መር የሌለችበት ሰርግ ጥንቅር ብሎ ይቀር የሚባልበትና በጣም በቃ ለፍታለች አይገልጾም እንደማንኛውም እናት ምንም በቃ ለመግለጽ በጣም ይከብዳል እሷን የድካሟን በተለይ አባታችን ከሞተ በኋላ እኔ መጨረሻ ከሁለተኛ ወንድመጀመሪያ ወንድማችን እንደመጣ እኔን ወደ አዲስ አበባ ከመምጣቴ በፊት አንድ አመት ያክል አብሬ ነበርኩ ከእናቴ ጋርና የነበረውን ሂደት በደንብ አስተውሳለሁ። ሁሉም ከኔ በታች ያሉት አስተውሱትም የነበረውን ነገርና በጣም ብዙ ለፊ ነበረች እናታችን በጣም እና በዛን ወቅት በዛን ሜ እኔ አብሬያት እንትንል ነበር ነገር የለውጥ ሆኖ እንደዚህ አዲግ ገብቶበት በነበረው ወቅት ምናምን ስለነበር ሁለት አመት ምናምን አስተውሳሉ ሲጋራ ሰጣኝ ሽጥ ለወታደሮቹ ለዚህ ለእንትኑ ሽጥ ብላኝ ብሬሽን ምናምን እንቀይር ነበር። እንግዲህ ይሄን አስቦ ምን ያህል ማገዝን እንደምትፈልግ ማለት ነውና ያኔ ሲጋራ ሽጭ ምናምን ለውዝ ምናምን አዙረን ምናምን ሳንቲሞች አምጥቼ እሰጣት ነበር። በቃ ስራው ውስጥ ለመግባት በጣም ተቸግራ ነበር በወቅቱ። ያ ሂደት አለፈ አልহামዱሊላህ በጊዜ ሂደት ካመት በኋላ አሁንም ይከብዳታል ብሎ አያቴ እኔን ይዞ ወደ አዲስ አበባ መጣ። እዛ እንግዲህ ያሉት ሌሎች ልጆች ነበሩ ማለት የኔ ታናሽ አሷ ሀት ማለት አሁን ቅሬት አቅራቢዋ የመጨረሻው እንደሚና እሱ ታለቀ። እነሱም አሁን እንትን ይያሉ ማዘር ትንሽ የተስተካከለች ወደ ንግዱ ምናምን መመለስ ጀመረች። ከ90ዎቹ በኋላ ያው ድስጭት ይመጣባት ነበር ብትበሳጭ ነበር ማለት አካባቢው ላይ የሊዝ ኤሪያ ስለሆነ ቦታው ሊነሳ ነው ባላብት ሊወስድ ነው ምናምን የሚል ነገሮች እንትን ሲል ይሄ ነገር ያበሳጫት ነበር። ደም ብዛትም ያኔ በሽተኛው ነች መነሻዋ ያ ነበርና በዛ ሰዓት 90 ምናምን አካባቢ ቤት አብሯት ያሉት ሀያትና ፈይሰል የመጨረሻው ልጅ ማለት ፋዘር ከሞተ በኋላ የተወለዱት ሁለቱ ብቻ ናቸውና ያን ኤሌመንተሪ ተማሪ ነበር ፈይሰል። በጣም ታዛዥ በጣም የሚገርም ጭንቅላት ያለው ጂኒየስ ልጅ ነው። አሁን ኢንጂነሪንግ ተመርቆ ስም ብዙም ባትጠራ ችግር የለውም። ኦኬ እሺ ያ ወንድሞች ስለሆነ ለዛ ነው ሌላ ሰው እሺ እና ችግር የለውምና የመጨረሻው ልጅ በጣም ይታዘዛት ነበር ለማዘር እና ወደ ዋናው መነሻ ስንመጣ ግን እዚህ ጋር አሁን ሁሌ እኔን ስለምታቀርበኝ እኔ እንደዚህ ስለምትለኝ ምናም ትላልክ እንትን ትላለች ፍርድ ቤት ላይ ሂደቱን ስታስቀጥለው ስለነበር ማለት ነውና የሚገርመ እኔ ትምህርት 12 ጨርሼ ሄድኩ ወደ ጎንደር ያለው ሁኔታ ምናምን ለማየትና ሱቁ ምናምን በጣም አርጅቶ ነበር ምናምንና በቃ ነው ከዚህ በኋላማ መመለስ የለብኝም ማደስ አለብንና አደስንም ሱቁን በደንብ ምናምን ታደሰ በዛም በዚህም ብለን እዛው ስራ ጀመርኩ
እኮ እንደለ እዛው ሱቃችን ላይ ምንም ነገር የለው ንብረት እና የጀመርኩት ምንድነው እንደ ስቶር ነው ሱቁን መደርደራውን አስነሳውትና ስቶር አድርጌ የሰዎችን እቃ ማስቀመጥ ጀመርኩ የመጋዘን ይከፍሏል እንደገና እቃቸውን ስትሸጥ ደግሞ ጥሩ እንቅስቃሴ ነበር አይ ቲንክ እዛ መተማ ምናምን ወደ መራ ሱዳን የነሱን እቃ ስትሸጥ ደግሞ ኮሚሽን አለው በቃ መነሻው ያቺ ነች እንደዛ ያደረግን ንግድ በደም እየተጣጣፈ ሲሄድ ወደ ንግድ ተመለስን ማለት ነው በመሃል የሊዜ ምናምን ሁኔታ እንትን አላለን ሱቁ መኖሪያ ቤቱ ሱቁ የ200 የ350 ሜትር 400 ሜትር ርቀት ነውና የንግድ ኤሪያ ነው ይሄ ነገር ያስጨንቃት ነበር ሲያስጨንቃት ምንድነው ማድረግ ያለብኝ የሱቁ ይከራይና ሂደቱ ቀዝቀዝ ያለ እየቀዘቀዘ ሲመጣ የንግዱ ሱቁ ይከራይ ያለውን ነገር አንድ በጣም እናከብሩ አጎታችን አለ መጨረሻ ላይ እሱ አይጠቀሰችው አማቹ ምናምን ያለችው እናታችን ያጎቷ ልጅ ነውና በምንዳገናኘችው አማች ብላ አላቅም ሶ እሱም ያለውን ሂደት ይከታተል አንቺም እየደከምሽ ነው ስራው ላይም ደግሞ እንደገና የመቀዝቀዝ ስሜት ስለመጣ ሱቁ ይከራይ ሱቁ ተከራየ ሲከራይ እንግዲህ እዛ ጋር ምንም ቁጭ ብለ ምንም ታደርገው ነገር የለም ሰራ ሶ ወደ አዲስ አበባ ተመለስኩ ነኝ እንግዲህ ከተማ ላይ ስራ ጀምራል ቁጭ ብለ ተጧሪ መሆን አችልም ብቻ በደንብ ነብስ አውቄ ያለው ስራዎችን ለምጄ ያለው ወደ አዲስ አበባ መጣውኝና ከአያቴ ጋር እንደዚህ የስቶር ስራ ነበር አጋጣሚ ሆኖ ደግሞ የመጋዘን ስራ ነበርና ይገጣጥማልና እዛ ስራ ጀመርኩ ጀምሬ ያለ በመሃል ማን ይታመማል አያታችን ይታመማል ጣም መና ከብሮ በጥሩ ስብእና ያሳደገን የናቴ አባት አላህ ይርሐሙ እሱ ይታመማል እሱ በሚታመምበት ሰዓት ስንት ማለት ነው እንግዲህ 96 ላይ ማለት ነው ሲታመም በጣም የሚያቀርበኝ እኔ ነው ከልጆቹ ማሉ ስቲል አሁንም በጣም ያቀርበኛል እንደገና ደግሞ ማዘርም ህመም ጀመራት ይሄ ብስጭቱ አሁን እንዳልኩ የዚህ የሊዝ የምናምን እና በጣም እየተበሳጨች ወደ ደም ብዛት ሄደባት ከዛ ደውዬ እንዴት ነሽ እናት እንጎች ልምጣ እና ላስታምሽ ወይ ወደዚህ ነይና አንድ ነገር አድርጊ ሲላት ዱንያ አልአኺራ በዚህ ምድርም በሰማይም አውፎ አለልህም ያባቴን መጨረሻ ሳታይ እንዳትመጣ እንግዲህ ዱንያ አኺራ አውፎ አለልኩም ያለች አስታሙ አባቴን የሱን መጨረሻ ሳታይ እኔ ያሳስባለች አልሐምዱሊላህ እኔም በህይወቴ ትልቅ እንትን ሰርቻለሁ ብዬ ማሰበው ነገር አያቴን 4 አመት ከቤት ሳልወጣ ማስተማኝ ከቤት አልወጣም ከተማ ላይ እዛው መርካቶ ጮበረ እንደሚባል ሰፈር ላይ ከቤት ሳልወጣ 4 አመት ያስተማምኩት አሁን ወደ ወክል ነው ልመጣለሁ እዛው ቤት ያሳመም ነው ያለ እንግዲህ አባቷ ልታይ አያቴን ማለት አባዬ ልታይ ማዘር ትመጣለች ወደ አዲስ አበባ መጣች እንደውም እዚህ መምጣትሽ ጥሩ ነው ህክምናም ታገኛለሽ እናም ብለን ተወሰነ አስመረመርናት ኩላሊት ኢንፌክሽንና ያው ደም ብዛቱ አለ ለሚለው ትሪት ተደረገ ተብሎ እዚህ ቁጭ በተባለበት ሰዓት ጎንደር ምን አይነት እንትን ተፈጠረ የሊዝ እንትን አክሲዮን ተደረጃታችሁ እንትን ካላላችሁ ለሌላ ይሰጣል የሚለው ሂደት በጣም መጮ ጀመረ በዚህ ማል ማዘር እዚህ ነች እንዳልኩ እዛ ያለው ያሉት ጎንደር ያው እዚህ እዛ ሳን ጎንደር ለማለት ነውና ጎንደር ያሉት ሀያትና የመጨረሻው ልጅ ትንሹ እንግዲህ 10 ያኔ ትንሽ ነው በጣም ትንሽ ነው ምን እናድርግ እኔ ሊድን ያለው ነገር ላስተካክል አረ በፍጹም እሱንማ ያባቴን መጨረሻ ሳታይ እንዳትሄድ ብያለሁ ምን እናድርግ ታሪያስ በቃ እንደዛ ከሆነ በኔ እንትኑን ራሱ ጥያቄውንም ያነሳውትም ሐሳቡንም በኔ ያነሳሽነት ለምን ለሃያት ውክልና አንሰጣትም? እዚሁንን ውክልና አንላክላት እሷ ወደዚህ ወደዛ ብላ ታስጨርስ እንግዲህ ውክልና እንዴት እንደሰጠ አላወቀ እንዴት እንደሰጠችኝ እኔ ጋር እንዳለ አላቀም ያለችበት ዋናው ምክንያት ይሄ ነው ያው የኛም ጥያቄ ይሄ ነበር ማለት ታላቅ አሁን አንተ በመትለይ መስራ አንተ ታላቅ ነህና እንደውም የውቀጣይ ጥያቄ የነበረው እኔ ይሄ ነበር ምክንያቱም ትልቅ ልጅ ነህ እንግዲህ ለስራም ከእናተ ጋር ያለህ ነገር ከእናታችሁ ጋር ያለህ ነገር ቅርብ ነው ጥሩ ነበር ሶ ውክልናው እንዴት ለሷ ተሰጣት ነበር እኛ ጥያቄ ለሷም ጠይቀናታለን ጥያቄ አላውቅም እንዴት እንደሆነ አላውቅም ነበር ያለችን ያው ከእናቴ ጋር ባለኝ ቀረቤታ ሚልም ሌላ መልስ መልሳልን ነበርና ስለዚህ ክሊርሊ ያስቀምጣዋል እሺ ቀጥል አዎ አሁን
በእኔ ሐሳብ አነሳሽነት ለምን ለሷ ሰተናት ወደዚህ ወደዛ አትልም? ቢያንስ ቢያንስ ያለውን ሂደት አክሲዮን ከተመሰረተም ስብሰባ ላይ ተሳተፋለች ያለውን ሂደት እናቃለን። ማዘጋጃም ተከደም ብቻ አንድ ሰው እዛ መኖሩ ጥሩ ነው። እኔ መሄድ ካልቻልኩኝ ስላት በሚገርም ሁኔታ ማለት ነው እሷ እንኳን ቀልብ የላትም። ቀልቧ ብዙ ጊዜ ማሻአላ ወደ ቂራአቱ ነው። ወደ ቂራአቱ ማለት ያው ትንሽ መንፈሳዊ ወደ ሆነ ወደ መንፈሳዊ እንትኑ ነው። እስከ ማታ ምሽት 3 ሰዓት ነው የምታመሸው። እሷ በሌላ እንትን አይደለም የምታመሸው፣ በቂራአት ብዙ ተማሪዎች ምናምን ሰላሏት። ጥሩ ነገር ነው፣ በጣም አፕሪሼት እናደርጋለን። ወንድሜ ግን እዛ ታናሽ ወንድሜ የሚበሉ አቶ ስንት ቀን ከጎረቤት እየሄደ እንደበላ አሁንም በህይወት አለ የሚታወቅ ነገር ነው። አረ እሷ እንደዚህ አይነት ነገርን አትችልም በፍጹም፣ ባህሪዋን አንተ አታውቁም። እና ያለው ነገር ላታስኪሎ ትችላለች። አይ በፍጹም መስጠት አለብኝ፣ ካልሆነ የግድ እኔ መሄድ አለብኝ፣ አንተ መሄድ የለብህም እንስጣት ተባለና ያኔ የት ነበረው ክልና ጥቁር አንበሳ ጀርባ ወደ እንትን ምንድነው አሁን የፈረሰው ሰንጋተራ እሱ ከፍ ብሎ ውልና ማስረጃ ነበር። አብረን ሄደን ራሴው ስጃት ውክልና ሰጠናት። ውክልናው ምን ይላል እዚህ ጋር ነው ጥያቄ። ጎንደር ከተማ የሚገኘው የማይንቀሳቀስ ንብረት እንድትሸጥ እንድትለውጥ ማምን ጎንደር ከተማ ነው የሚለው። ያንም ያደረግንበት ፐርፐዚ ነበር። ለምን እሱን እዛ ስለነበር ጎንደር ያለውን ነገር እንትን እንዲል ማለት ነው። አደረግን ውክልና ሰጠናት። 2 አመት 98 አለፈና 2 አመት ላይ በማል በተደጋጋሚ ይደወልልናል። እናታችን እዚህ ነች ያልኩ በቃ እዚህ መኖር አለባት በሚለው ማለት ነው። አባቴ ጋር አጠገቦኝ ያለውን ነገር አስቀዳለሁ በሚል ካክሲዮን ይደወላል፣ ካገልግሎት ጽፈት ቤት ይደወላል። በተለይ ደግሞ አሁን የማዘራ ቦታ ልጅ አልኩት አለ፣ እሱ በጣም ሪስፔክት የሚሰጠው ነው። ብዙ ነገሮችን ተጋፍጦ የእናታችን ማለት የአባታችን ማስታወሻ የሆነው የቀበሌ ቤት እንዲቀር ትልቅ ጉልህ አስተዋጽኦ ያደረገልን እሱ ነው። እሱ ባይኖር እንዲሁም ባለሀብቶች ወስዶት ነበር። አይ ነገር በአግባቡ እንትን እያለችው አይደለም። ውክልና መስጠታችሁ እንዳለ ሆኖ ስብሰባ ላይ አትገኝም። አክሲዮን መመስረቻ የሊዝ የመጨረሻ ክፍያ ካልተከፈለና አክሲዮን መመስረቻ ጽሁፍ ላይ ካልተሳተፋችሁ በቃ ቦታው ሊወሰድ ነው የሚለው ነገር የባሰ ጭንቅ ይፈጥርባታል እናታችን ላይ። ይህ ሲሆን እንግዲህ የመጨረሻው ሂደቱ ምንድን ነው? አያታችን አረፈ። በዚህ መሀል አያታችን ሲያርፍ ያው የመጀመሪያ በሽታዋም አለ። በጣም በቃ ሰብሳቢዎቼን አሳጣኝ በሚል በጣም እጅግ በጣም አዘን ውስጥ ትገባለች። በጣም በቃ አዘኑን ከምንገልጸው በላይ ማለት ነው። እንግዲህ እንደዚህ በሆነበት ሂደት እሱ አረፈ። ልክ ሰደቃ አራተኛ ወሩ ላይ ለዛ ሲል የመጀመሪያ ህመሟ ተባባሰና ዴፊኒትሊ በቃ ሙሉ ለሙሉ በቃ በጣም ባሰባትና መናገር ምንም አቆም እስከ 4 ወሩ ድረስ ተናገር ነበር። በደንብ በስነ ስርዓት ተናገር ነበርና መራመድ ምናምን አቆመች። መጀመሪያም ያው እንዳልኩ በጣም ተጎድታለች፣ ሰውነቷ በጣም ተጎድቷል። በሩጫው በፍስጭቱ እንዳልኩ ደም ብዛቱ ነበርና በዚህ ሂደት እያለ አያታችን ያርፋል። አያታችን ሲያርፍ ሚራስ የሚባል ነገር አለ፣ ውርስ ማለት ነው። እንግዲህ ውርስ ሲኬድ ቀጥታ ወደ ፍርድ ቤት አይደለም የምትሄደው፣ እህት ወንድም አለ፣ እንደገና አሸማጋዮች ደግሞ አሉ። 4-5 ትልልቅ አጎቶቻችን ማለት እና የማዘር አጎቷ ልጆች እንደዚህ ራቅ ቢልም እነሱ ባሉበት በሰነድ ሚራስ ርክክብ ተደረገ። የገሌ ይሄ የገሌ የገሌ 8 ናቸው። እሷ እንደ 7 አይደሉም፣ እህት እና ወንድማማቾች 8 ናቸው። አንድ ከሌላ የሚወለደው ማለት እሱ እንኳን ተጠርቶ ከደሴ እና ውርስ ድርሻ ይሄ የሚተባሉ በነገራችን ላይ እዚህ ላይ እንደውም አንድ ግልጽ ማድረግ የምፈልገው ነገር ማለት ሀቅም ስለሆነ ማለት ነው። እኔ አያቴ ጋር እንደመድከሜ ረጅም ዓመትም ደግሞ ስራ ላይ በጣም ብዙ ውጣ ውረዶችን ስላሳለፍኩ በግልጽ ማለት በትክክለኛ በንትን አንተ አንድ ሱቅ ይገባል፣ በስምህ አንዱ አንተ መሆን አለበት። ሽማግሌዎቹ የእናቴ እህትና ወንድሞቹ ይህን አላህ ስብሓነ ወተዓላ ያያል። ሰሚም ተመልካችም አሉ። በህይወት እህት ወንድሞቹ አይማዘርም ሽማግሌዎቹም አሉ ሲሉኝ አልፈልግም። በእኔ በስሜ ከሆነ በእናቴ ስም ነው የሚሆነው፣ በእናታችን ስም ይኬዳል።
በረካውንም እፈልጋለሁ ስላለች እሷ እኛም ደግሞ ያው በዛኛው ሂደት ውስጥ ስላደገን በዚህ ማለት በረካውን ማለት በረከቱን ከአያታችን ማግኘት አለብን ብለን ቦታው ላይ ስላሰብን ማለት ነውና በነገራችን ላይ የግል አይደለም አሁን ሱቁ የውርስ ምል ንብረትነቱ የአዲስ አበባ እስልምና ጉዳዮች ተከራዮች ነን ስም ነው የሚዘዋወሩ እንጂ ንብረትነቱ ያንተ አይደለም የአዲስ አበባ እስልምና ጉዳዮች ነው አሁንም ድረስ በእነሱ ስር ነው ያለው አንተ አልፈልግም ያልክበት ምክንያት ግን ምንድነው እዚህ ጋር ነው አልፈልግም ያልኩበት ምክንያት ምንድነው አልሐምዱሊላህ ታውቆኛል ማለት ይችላል አሁን በተፈጠረው ኮንዲሽን ማለት ነውና በርግጥ ሰነድ ከያዘው ምንም ማንንም ምንም ቢል ምንም ችግር የለውም ግን በወቅቱ አንድ እኛ ራሳችን ሰባት ነን ለዱንያ አልሐምዱሊላህ አያቴ እንዳልስገበገበ አድርጎ ነው ያሳደገኝ በተኛ ሁሉም በስም በስማቸው ሲሆን እናታችን የእናቱን ድርሻ ወሰደ ሚል ነገር እንዳይፈጠር ስለፈለኩ ነው ትክክለኛ እንትኑ ይሄ ያልወሰድኩበት ምክንያት ዋን ግን ይሄን ነገር ሊመስክሩ የሚችሉ በህይወት ያሉ እናቴ እህቶቿ ወንድሞቿ አጎቶቿ አሉና የነበረው ሂደት ይሄ ነው ከዛ ውክልና ተሻረና እንደ አዲስ እዚው ውክልና ወሰደን ባሉ የሚራሱ ሂደት ካለፈ በኋላ የውርሱ ስምምነት ማለት ነው የግድ ወደ ፍርድ ቤት ማጽደቅ አለበት ለማጽደቅ ስንሄድ እናታችን መግለጽ እንደዚህ አው እሺ እንቢ ሚለው ነገር ነው እንጂ መራመድ መጻፍ አይደለም መራመድ መናገርም እንትም ማለትም አችልም ይሄን ነገር በአግባቡ እንትም ማድረግና ሙሉ እንደውም መጀመሪያ የተጻፈው የጎንደሩ ሜዚም እንደዚህ እንትም ብሎ ምናምን ሚል ነበርና ውልና ማስረጃ ሄድን 6 ኪሎ ስንሄድ ሴትዮዋ ይታሉ አይ መኪና ውስጥ ናቸው ኦኬ እንትናቸው መግለጽ ይችላሉ ምናምን ሲባል ምትጠይቋቸውን ጥያቄ መመለስ ትችላለች አይ ነው አይደለም ሚለው ነገር እንጂ እንትና አይደለም ሲባል ማን ማን አለ እንግዲህ የማዘር እህት አለች ታናሿ የኔ ታናሻለች እንደገና እኔ ያለው ሌላ ደግሞ ሶስተኛ ሰው ደግሞ አራተኛ ሰው አራታችን ሆነ ነው በመኪና ያለው አዎ አጎቷ የአጎታችን ማለት የእናት ወንድ የታናሿ ታላቅ ሆነን ሄድን ስንሄድ አይ እንደዚህ አይጻፍ እንደዚህ ራሱ ሰውየው ራሱ ገብቶ አገናዝቦ እንትሚል እንደዚህ አይነት በዚህ ሂደት አስተካክሉታሉና ነገሩ ከዛ ስንሄድ ተዘጋና ሹዋ ጸጋንጻ ነበር መሳለሚያ መጣ ስንመጣ በዚህ መልኩ ይጻፍ ተብሎ በተጻፈው መሰረት ገባ ስንገባ መፈረም ይችላሉ መተው ሲሉን አይ መኪና ውስጥ ታችነች ያለች እንግዲህ ይሄ ውልና ማስረጃ እንደነገሩ በዛን ወቅት በጣም ስትሪክት የነበረበት ጥብቅ አሰራር የነበረበት ሂደት ነበርና ወረደችልን ባለሙያዋ ወርዳ እንዴት ነው ማዘር ደናኖት ምናምን ስትላት እንደዚህ ነው ምትል እሺ ልጆት እንደዚህ ያለ ነው የሚለው ምንድነው እንትኑ የውልና ማስረጃን የተጻፈው ወረቀት እንዳልኩ የሽምግልናው የውርስ ስምምነት አለ እሱ ለማጽደቅ ከአባቴ ከአቶ ገሌ ከአጂ ገሌ እንደዚህ የተገኘው ንብረት በስሜ እንዲያደርግ እንዲያደርግ እንዲሸጥ ራሱ የሚል እንኳን የለው አለ አሁን እዚህ ጋር ማለ አሁን እንዲሸጥ እንዲለውጥ እንኳን አይልም ስላ በቃ ምክንያቱም መናገራችልም ሶ ይሄ ነው መውጣት አለበት ብለን አወጣናችሁ እነዚህ ነገሮች እህቴ ያለች የሷ ታላቅ የኔ ታናሽ የማዘር እህትና ወንድሞች አሉ አራታችን እንግዲህ አምስታችን ከኔ ጋር ማለት ነው ሆነ ገባን በፍርድ ቤት ቀርቦ ራሽነት እንዲያረጋግጥ ምናምን የሚለው ነገር እሱን ወረደችና ባለሙያዋ ስታይ እንትናላች አትል ሶ መግለጽ ነው ያለባት እንደዚህ አርግሎት ወይዘሮ ደረጃ ስለላቸው አዎ ዋልች ስለዚህ እንግዲህ እንደነገርኩ ነው መጻፋችሁ ከዛ በፊት በእንትንም ቢሆን በአማርኛ ነበር የምትፈርሙ ምንም ግልጽ ስለሆነ ማለት ነውና በአሻራ አስፈረመቻት ወርዳ እንትን አለ ፍርድ ቤት ወደው ገባንና አረጋገጥን ወራሽነቷን ማለት ነው እናታችን ይሄ ሂደት ነው ያለ አሁን ወደ ጎንደሩ ክልና ስመጣለ እንዳልኩ ውክልና ስጭኝ ያልኩ ክሊርሊ አሁን በግልጽ ይሄ ተቀምጧል ወይ ነው አሁን ይኸውልህ እናታቹ መጀመሪያ ለእህተ ነው ውክልና የሰጧት የት ያለውን ጎንደር ያለው ታስተዳድር ያው እንደ ሆነ ውክልና ተሰጧታል ለዛኛው ቤት አሁን ስንመጣ እዚህ ጋር ደግሞ አሁን እናታቹ ደግሞ ሌላ ውርስ ማግኘት ነበረባቸው
ይሄ ማለት ማንኛውም ሰው ከቤተሰቡ የሚወርሰው ነገር ነው። እሳቸውም ከአባታቸው የሚወርሱት ውርስ ስለነበረና እሳቸው ማስፈጸም ስላልቻሉ ስፔሲፊክ ተደርጓሉ። ይሄ ውክልና ላንተ የተሰጠው ውክልና እዚህ አዲስ አበባ ላይ ያለውን የአባቴን ከአባቴ የማገኘውን ንብረት ወይም ገንዘብ ሊሆን ይችላል፣ ምንም ነገር ሊሆን ይችላል፣ በስሜ አድርጎ እንዲያስተዳድርልኝ የሚል ስፔሲፊክ ተደርጓል። የጎንደሩን አያካትትም። አንተ ወሰድከው ክልና የጎንደር አይጠቅስም። ጭራሽ ጎንደር የሚለውን አይደለም፣ የጎንደር ንብረት ጎንደር የሚለውን ከተማ አይጠቅስም። እንደነገርኩ የዚህን እንኳን ይሽጥ ይለውጥ የሚል አላስገባንበትም። አሁን ትክክለኛ ሀቁ ያው ወረቀቱም ስላለ ማለት ነው የሚለው ከሀጂ ገሌ የገኙትን አባቴ ማለት ከአባቷ ያገኘውትን ንብረት እንዲቆጣጠር ይኸው በሰሜን ጎንደር ይሄ እሷ እዚህ ጋር አለ። እሷ የሰጠችኝ ሊሆን የሚችለው ይሄ እኔ የተቀበልኩት ቀርቦ ወራሽነትን እንዲያረጋግጥ ስሙን በስሜ እንዲያዞር ክርክር ክስ ቢነሳ ቆሞ ቀጥሮ ጠበቃ ቀጥሮ እንዲከራከር ምናምን ነው የሚል እንጂ እንኳን የጎንደሩን ሊጠቅስ ጭራሹ ይሽጥ ይለውጥ እንኳን የሚል ነገር የለውም። እዚህኛው ውክልና እዚህኛው ላይ እሺ፣ ጥሩ ሌላ ማውጫችን እንክል አርግላቸው። አሁን እዚህ ጋር እንግዲህ አንተም ያየ ሆኖ እኔም ያየ ሆኖና እዚህ ጋር እንግዲህ በመሸጥ በመለወጥ ሂደት ውስጥ እንዲያደርግ ምንም የተጻፈ ነገር እኔ ያየውኝ አይደለም። አይተሃል? አዎ። የለም። ጥሩ እሺ፣ አሁን ወደ ጎንደሩ ልምጣልህ። የጎንደሩ ሂደት ፌል አደረገ። ኦልሞስት ዞር ብላ ማይተው ስለማታቀሷ ተሰብስባም እንትንም ብላ ስለማታቀ በቃ ከቦታችሁ ልታጡ ነው የሚል ነገር ትንትን ተባለ። በዛ ሰዓት እናታችን ታማለች። አባታችን አያቷ ከሞተ በኋላ ለመንፈሳዊ ሕክምና አይ ቲንክ ደቡብ ጎንደር የሚባል ሀገር ከጎንደር ፒስታ ወደ 180-190 ኪሎ ሜትር አካባቢ ገጠር ውስጥ ነው ይዣት የሄድኩት። መጀመሪያ መንፈሳዊ ነው ብለን ስላሰብን ማለት ነው። እና ሁለት ወር ነው የተቀመጥኩት። ሁለት ወር እስቴ ይባላል ከተማው። የእናቷ አጎት ትልቅ እንትን አሉና እንደዚህ አይነት ነገር ያደርጋሉ። መንፈሳዊ ናቸው። ቁርአን በመቅራትና ቁርአን የተቀራበትን ውሃ እየሰጡ በማስታጠብ ሁለት ወር ነው እዛ የተቀመጥነው። ማን ከእህቴ ጋር አብረን አደረስናት። እሷ ተመለሰች። እኔ ነኝ ቁጭ ያልኩት ሁለት ወር የተቀመጥኩት እናቴን ይዤ ማለት ነው። ይሄ አሁን የሚዋሽም ምን ለእናቴ ማድረግ ካለብኝ 1% አይሞላም። ይሄ ምክንያቱም ግዴታ ዋጅም በቃ ግዴታ ፈርድ ስለሆነ ማለት ነው። በዚህ ሂደት ብዙ አልተሻላትም። እዛ ግን ጎንደር ገባን። ጎንደር እንደገባን እኔ ድደት ማስከተል አልቻልሽ፣ ቦታችን ሊወሰድ ነው። ስለዚህ አሁን በዚህ ሁኔታ ማዘር ውክልና መስጠት ስለማትችል እንግዲህ የግድ ምን መባል አለበት? አሁን እዛ ጋር ቀርባ እናታችን እንደዚህ ማድረግ አለባት። አሁን እሷ አታለለኝ እንደዚህ ያለኝ የምትለው ማለት ነው። ባለፈው ከእናታችን ጋር ሆኜ የላኩልሽ ውክልና ያጻፍኩት እኔ ነኝ። ታውቃለች እኮ ሂደቱን ሁሉንም ነገር። እሱን ውክልና ሶስተኛ ለኔ ያስተላልፊልኝና አሁን እዚህ ነኝ። ኦልሞስት ጎንደር ገብቻለሁ። ወደዚህ ወደዛ ብለን ተሯሩጠን አክሲዮን መስርተን ይሄን ቦታ የአባታችን ማስታወሻ እንዳናጠው የቀበሌ ነው። የሊዝ ካልከፈልክ በወቅቱ ይታለፋል፣ ሊወሰድብን ይችላል። ያኔ እንደውም ጥሩነቱ ድርድር ነበር። ድርድር የሚባል ነገር ጨረታ አልነበረ። በራስ ቦታ ተደራድረ ነበር የምትገዛውና ሁለት ቦታ ነው ሱቅም አለ መኖሪያም አለ ማለት መኖሪያው ራሱ የገበያ ማዕከል ቢሆንም አሁን ማለት ነው። እሺ እንዴ ምንም አልተቃወመችም ለሶስተኛው ወገን ለኔ ስትሰጠኝ ማለት ነው። ማለት በቃ የሚታይም ነገር ስለሆነ ማለት ነው። ቦታ ሉዝ ከመታጣ ተሯሩጣ ያሉትን ነገሮች ማስፈጸም ስለነበረብን እዛው ሶስተኛ ለሶስተኛው ወገን ለኔ ሰጠችኝ። የሚገርምህ እንትኖቹ ደረሰኞቹ ምናምን ያው አብዛኛው ዶክመንት እንዳልኩ ሱቅ ሲቃጠልብን ብዙ እንትኖች ተቃጥሏል፣ ግን አሉ። የሊዝ ክፍያ የሁለቱንም ቦታ እኔ ነኝ። በወቅቱ እንዴት ተሯሩጬ እንዴት አምጥቼ እንደከፈልኩ ማቀው እኔ ነኝ። 50 ሺህ ብር ለዚህኛው፣ ለአንደኛው አክሲዮን 25 ሺህ ብር፣ ለሁለተኛው አክሲዮን 25 ሺህ ብር። 50 ሺህ ብር በ15 ቀን ውስጥ ካልከፈላችሁ ተብሎ ውክልና ወስጄ ማዘጋጃ አገልግሎት ጽህፈት ቤት ፈርመን የእንትኖችን የአክሲዮን መመስረቻ ጽሁፍ ስሟን አካትቼ በራሷ በስማ ማለት ነው። በእናታችን እስቲል አሁንም ድረስ አለ። እሱን ተከፈለና እፉ ያለ በዚህ መሀል እስከዚህ ድረስ ምንም አይነት በመሀላችሁ ግጭት አልነበረም? ምክንያቱም አሁን ቀድሞ የነበረው ምንድን ነው? አንተ እዚህ ያለውን ነገር እንድታስተዳድር ውክልና አለ፣ እሷ ደግሞ እዛ ያለውን ነገር እንድታስተዳድር ውክልና አላት። ሶ
አሁን አንተ ያልከኝ ያለው ደግሞ እዛ ያው ሷ ባግባቡ ስላላስተዳደረችውና ያለው ነገር ልታጡ ስለሆነ ተግባብታችሁ ደግሞ ወደ አንተ እንዲዞር ሆነ። እሷ እዚህ ጋር ነው እንግዲህ ተታል ያለውን ብላ ሐሳብ ያነሳችሁ እዚህ ጋር ነው። ምክንያቱም እዛ ያለው ነገር እንዳላጣ በሚል ምክንያት ነው ትውክልናው ነው የሰጠውት ነው እሷም የምትለው እዛ ያለው ነገር ላለማጣት። በዚህ ማለት እዚህ ትውክልናው ድረስ እዚህ ድረስ ምንድን ነበር ማለት ትነጋገሩ ነበር? ለምሳሌ ተነጋግሮ ነገሮችን እንደዚህ ብናረግ ለቤተሰባችን የሚጠቅመው ይሄ ነው ወይ ይሄን እንደዚህ ታወሩ ነበር? አሁን እንግዲህ አንተ የምትለኝ 2001 ለኔ የሰጠችኝ ውክልና ነው። እሱን አይደለም አላህ በሚያቀው ማለት ነው ምላሴ ነገ ይያዛል። እስከ 2010 ድረስ ከኔ ጋር በጣም ፍቅር ነው የነበረው። 2010 ድረስ እንኳን ውክልናው ሲሲል እንኳን ውክልናው እንትን ሲል ማለት ነው። መጀመሪያ መግቢያችን ላይ ትንሽ እያወራን ነበርና ከስድስቱ ጋር ተጣልታኮ ከኔ ጋር ብቻ ነበር የምታወራው። አንድ ነገር ስትፈልግኮ ቤት መጣ ንገርልኝ ነበር የምትለኝ። ለታናሿ ለታላቋ እንደዚህ ያርግ ብላ ነበር የምትለኝ። ሐቁ ሐቂቃው ይሄ ነው። እስከ 2010 ናሲ ድረስ ለምን ናሲ ድረስ በደንብ ማስተውሰው በመንደነው ሱቃችን ስለተቃጠለ ያኔ ማለት ነው። እስከዛ ሰዓት ድረስ ሰላም ነው። ግን በመሃል ምን አይነት ነገሮች ይፈጠሩ ነበር እንዳልኩ ቤት ውስጥ ግጭት እሷ ስትኖር አለ። ምንድነው ከምን የመነጨን ይሄን ነው አሁን እኔ ግልጽ ማድረግ የምፈልገው ማለት ነው። ሙሉ ቤተሰቡን የጎንደሩ እንግዲህ ቤቱም ሱቁም ፈርሷል። ኪራይ የለም፣ ምንም ገቢ የለም፣ ወጪ ነው። አንደኛው ሱቅ እንደውም እናታችን ቅድም አማቹ እናም ብላ እሷ መጨረሻ ላይ የገለጸችው ነገር አለ። የእናታችን ያጎት ልጅ ነውና ያን እኔ ለማግባትም አላሰብኩም። እሱን ይሄን ቦታ ተሯሩጣ አንተ አስቀር እንጂ አንተ በብርህ እኔ በቦታዬ እኩል ሼር እናደርጋለን ሲያልቅ ማለት ነው ተባብሎ መጀመሪያ የተስማሙት ነገር ነው። በኋላም የግንባታ ወጪ ወጣ አውጥቶ ግማሽ ድርሻውን ወሰደ። ራሱ የፈረመችበት ወረቀት አለ። ለአቶ ገሌ ግማሽ ድርሻችንን እሱ እንዲወስድ የሚለው ማለት ነው። እና አሳያሉ ራሱ የፈረመችበትን። እና ማን እናታችሁ ወይስ ሀያት ራሷ? እናታችንም እኮ በቃ መጀመሪያ ነው የተስማማችሁ ገና ከመፍረሱ የሊዝ ምናምን ክፍያ ከመክፈሌ በፊት። እና ሙሉ የቤተሰብ አባላት ማለት በግሌ ምንም ነገር የማደርገው ነገር እንደሌለ ለማሳወቅ ነው የፈረመችበት ያልኩት። ምክንያቱም እዚህ ጋር ትልቅ ጥንቃቄ የሚፈልገው ነገር ቤተሰብ በሙሉ የእሷ የግሏም ውሳኔም አይደለም ያለ የሁላችሁ የተስማማችሁ የሰባታችን ፊርማ። ለዚህ ነው እኮ አሁን እኔ አንድ ነገር ከማድረጌ በፊት እያንዳንዱ የቤተሰቡ አባል ሳያውቀው ያደረኩት ነገር ካለ ስድስቱም አሉ በህይወት ስልካቸውም አለ ደውሎ እዚህ ስቱዲዮ አምጥቶ ማውራትም አነጋገር የሚቻለው። ግን አሁን አሌክስ ወደ ጠየከኝ ምንድን ነው እንትኑ ስትለኝ ወደ አልኩኝ ሂደት ስመጣ በጣም ተጠራጣሪ ነች። ሸክ የሚባል ነገር አለ። ሸክ በእኛ ከፍተኛ ጥርጣሬ ማለት ነው። ቤት ውስጥ ምግብ ለቤተሰብ የበሰለ ምግብ አትበላም። እራሷ የምትፈልገው ሰርታ የምትበላው የተሰጣ የኔ ልብስ ነካችሁ ወይ አጠገቢያ ሰጣችሁ ጭቅጭቅ ነው። ይህ ሂደት እየጨመረ ሲመጣ ወዳልሆነ ብጥብጥ ሄደ የቤተሰቡ ሁኔታ ማለት ነው። እኔ አሁን ማለት ይሄን ነገር አውጥተዋለች እሷ ኦልሞስት ወደ ሚዲያ ፍርድ ቤት ላይ ምናምን የሄደውን ሂደት እኛ ነን የምናውቀው። ግን አድማጩም በደንብ ይህን ነገር እንዲገነዘብልን ስለምንፈልግና በምን ምክንያት ከሁላችንም ጋር ከሁሉም ጋር እንትን እንደተቃረነች በደንብ ለማብራራት ያክል ብዬ ነው እንጂ የቤተሰብ ገመናም ለማውጣትም በጣም እንትን የማይፈቅድልኝም ነበር። እና ሁልጊዜ ይጨቃጨቃሉ። በጭቅጭቅ መሀል ማን ነው? እናታችን ነች ሁሌ የምትሳቀቁ። ሽምግልና ይመጥ ሁልጊዜ ሽምግልና አለ። ኧረ ተይ እባክሽ እንደዚህ ሽምግልና አድርግ የሚለኝን ነገር እኔ ሁሉንም ነገር አድርጌያለሁ። መጨረሻ ላይ መፍትሄ የተባለው ቤተሰቡ ሰላም ማግኘት ስላልቻለ በቃ እሷ ትውጣና ተከራይላት ቤት። እኔ አሁን አልሐምዱሊላህ ለራሷም የምታውቀው ነገር ነው እና ማድረግ ያለብኝን ነገር ከቤተሰቡ በላይ ለእሱ አድርጌያለሁ። የመጀመሪያው ለምትፈልገውን ባላምጥታ እንደ ታላቅ ወንድም አጨብጭቤ ደግሼ ከማንም እንዳታንስ ድሬያታለሁ። አልሐምዱሊላህ ምለው ይሄ ነው። ለቁም ነገር አብቅቻታለሁ። እዚህ ከመጣን በኋላ 6 ዓመት የቤት ኪራይ ከፍዬላታለሁ። የታክሲ የኮስሞቲክስ እንኳን አይቀራትም። የምትፈልገውን ነገር ወስዳ በስልክ ስጧት እያልኩኝ እኔ ማለት ስለምንተዋወቅ ወደዛ ወደ መርካቶ
ኤዳታ ዲግሪ መማር አለብኝ። የጭቅጭቋችሁ ዋና መነሻ እንደሆነ ማለት ነው። ምንድነው መማር የምትፈልገው? ሄልዝ የት? አዲስ አበባ ጤና ሳይንስ ኮሌጅ። እሺ ዲግሪ አስተማር። የትራንስፖርት፣ የደብተር፣ የእስክሪብቶ አይቀርም። ሁሉንም ነገር ከበር ያደርጉ። ተመረቀች። ግራጁዌት ያደረገችበት ሰዓትና ሱቁ የተቃጠለበት ሰዓት ተገጣጠመ። እዚህ ጋር ከኔ ጋር እስከዛ ሰዓት እንዳልኩ ሰላም። በመሀል የተፈጠሩ ሂደቶች አሉ። በነገራችን ላይ የኔ ታና ይሸታለች እጅግ ቤት ለቤታችን ለእናታችን በጣም ጠንካራ በጣም ታታሪ የስራ ሰው ባለ ትዳርና የሁለት ልጆች እናት የነበረች ለቤተሰባችን የጀርባ አጥንት የሆነች እህታችን አለች። እሷን በባለቤቷ ስም በጣም እዚህ ሚዲያ ላይ መጥቀስ ለማልፈልገው ነገር ተናግራ ታስቀይማትና ቁርሾ በሁለቱ ማለት እንዲፈጠር አድርጋ ተከሳ ፍርድ ቤት ሄደች። ማን ሀያት እንግዲህ እህት ላይ መቼም አትመሰክርም። እራሳቸውን የነበሩት የነበረውን ሂደት የሚያውቁት እነሱ ናቸው። እኔም ነበሩ። ከሰሰች ተይ ብንላት በቃ አልፏሌ ነገር አይ በፍጹም መማር አለባት ከዚህ ብላ ከሰሰች። መሰከሩባት እህቶቿ ራሷ አንደኛዋ እህት አንድ ወር ስትታሰር እየተመላለስኩ አንድ ወር ቁርስ ምሳራት እንትን ያልኩላት እኔ ነኝ። ማለት አሁን ማድረግ ያለብኝ ነገር አድርግ ያለው ስለ እንደዚህ አይነቶችን ነገር ነው። እና 2010 እንዳልኩ መጨረሻ 2011 መግቢያው ላይ ሱቁ ሲቃጠልና እሷ ግራጁዌት ስታደርግ አንዱንና ደውላ ሱቁ እንዴት ሆነ አይደለም ያለችኝ። በሶስተኛ ቀኑ የቤት ኪራይ አልቆብኛልና ቶሎ ላክልኝ ትእዛዝ። እና በጣም በቃ ውስጤን ተሰማኝ። አንቺ ምንድን ነው ያልሽው? የቤት ኪራይ ሱቁ መቃጠሉን አውቀሻል አይደል? አዎ። መተሽ እንኳን አላየሽው? ሙሉ ቤተሰብ ወገቡን አስሮ አመድ ስናፍስ የነበረው ከሰል ስናፍስ የነበረው ሴት አልቀረ ወንድ አልቀረ የጓደኞች አልቀረ። ያው ያለፈ ሂደት ስለሆነ ያው ብቻ ለሁሉም ነገር ለበጎ ሆኖ አልሐምዱሊላህ። ያ ነገር እንኳን አልፎ የቤት ኪራይ ላክ ማለት እንደ ግዴታ ነው። በቃ እኔ አሁን ከቤተሰብ ጋር ስለተጋጨች ከቤት ስለወጣች ሴት ነች ያለውን ነገር እንዳይከፋት በሚል ነበር እንጂ ደልቶኝ ወይም ደግሞ የዛን ያህል ገቢ ኖሮም እንግዲህ አዲስ አበባ ላይ ለእሷ የቤት ኪራይ፣ ለራሴ የቤት ኪራይ፣ ለእናቴ የቤት ኪራይ ሶስት የቤት ኪራይ ተከራይ ያውቋል። ግን እኔ አሁን ግልጽ እንዲሆንልኝ የምፈልገው ምንድን ነው፣ አንተ የተለየ ገቢ ቤተሰቡ ላይ ታገኛለህ ማለት? ለምሳሌ ከዚህ ከውክልናው ከምኑ ጋር በተያያዘ የምታገኘው ገቢ ኖሮ ነው ወይንስ ፐርሰናሊ እንደ ሰው እንደ ግለሰብ እንደ ወንድም እንደ ታላቅ ነው ይሄን ነገር የምታደርገው? ምክንያቱም በዚህ በግዴታ ደረጃ ሊሆን የሚችልበት ምክንያት ምንድን ነው? ምክንያቱም አሁን አንዳንድ ጊዜ አሁን እኛ ሌሎች ታሪኮችን እናውቃለን። የሆነ ድርሻ ውክልና ይሰጥና ገቢውን በሙሉ የቤተሰቡን ገቢ አንድ ሰው ይወስድና ከዛ ያ ሰው ያከፋፍላል። ልክ በቃ እንደ ግዴታም ብለው ከዛ በኋላ ቀኑ ሲያልፍ ያ ሰው ቢናገር ችግር የለውም ብለን እናስባለን። የእናንተ እንዴት ነው? ከዚህ ከውክልናው ከቤቱ ጋር የተያያዘ ነው ወይስ አንተ ፐርሰናሊ እንደ ወንድም እንደ ታላቅ የምታደርገው ነገር ነው? በጣም ጥሩ ጥያቄ አሌክስ። እንዲሁም ዋናው የቤተሰቡ ገቢ ምንድን ነው ብትለይ ራሱ እንዳልኩ ፈርሷል ቤቱ፣ ሱቁ እዛ የጎንደሩ አዲስ አበባ ላይ ያለው ሱቅ አሁን እንዳልኩ የተከራይ ተከራዮች ነን እኛ። በተከራከረ አዋጅ አንደኛውን ሱቅ ለመውረስ 4 ዓመት የፍርድ ቤትን ሂደትን አሳልፍ ያለው ነው። አንድ ቀን እንዴት ሆነ ሱቁ እንወርሳለን? ኦልሬዲ ወርሰውት ነው። እስከሰበር ድረስ ነው ሄዱት። ጎንደር ያለው ሱቅ ፈርሷል፣ ገቢ የለም። እዚህ ጋር 2000 ብር ነበር ያኔ ሱቁ ኪራይ። እሱ ገቢ ተቋርጦ ባለ እዳ ይሆን ነው የጠበቃ የዳኝነት ምና እንደገና የራሱ የአዲስ አበባ እስልምና ጉዳዮች እና ሌላ የፈለኩት ምንድነው፣ ይሄ ሁሉ እያለ እንኳን በግሌ ነበር እኔ ምሯሯጡ። አልሐምዱሊላህ በጣም ብዙ ሰው ስለሚያምነኝ እቃ ይሰጠኛል፣ እየሸጥኩ እየመለስኩ። የመርካቱ የስራ ሂደት የክፍለ ሀገርም የስራ ሂደት ስለሆነ ማለት ነው። እና ትክክለኛው እንትኑ ምንድነው እዚህ ጋር ያኔ ምንም ኢንካም የለም ነበር። አንዱ ሱቅ ላይ ነበር፣ አንዱ ሱቅ ላይ ራሴ ስራ ጀመርኩበት። የሱ እንግዲህ በዚች ገቢ 12 13 ሰው 3 የቤት ኪራይ አዲስ አበባ ላይ እየተከፈለ እንዴት ይኖራል አላህ ያለም። ግን እዚህ ጋርም ደግሞ ማወቅ ትልቁ ነገር እንትን የሚለው እናታችንን እንደዚህ አይነት ቤት እያኖረ እሱ የራሱ ከቤት ለመውጣታችን ራሱ ዋናው ምክንያት ራሱ አለች ከባለቤቴ ጋር ጥል ጀመሩ 2004 አካባቢ ማለት ነው። በቃ ሰላም የግድ ማግኘት አለባታል እናታችን። ሶ ያኔ እንዲሁም እኔም እንትን ከምል
እስኪ ሰላም ያገኙ ብዬ በሚል ነው። መልካም ከዛስ በኋላ ምን ተፈጠረ የሚለውን ደግሞ እንግዲህ ከመልክቶች سنመለስ ምን አደምጥ ነው የሚሆነው ይርቅ ቀደም ብለናችኋል በተደጋጋሚ ማንስተናል ይሄ ፕሮግራም መወቃቀሻ ፕሮግራም አይደለም ወይ ማንታ አጥፍታል አንቺ አጥፍተሻል እሱን ያጠፋው እሷናት ያጠፋችሁ ምን ባባልበትም አይደለም በትልቁ ምን ማርበት ራሳችንን ምን ፈትሽበት ራሳችንን እምናይበት ምክንያቱም ዛሬ ያቀረብናችሁ ቤተሰቦች ታሪክ የብዙ ቤተሰቦች ታሪክ ስለዚህ ነገ እንደዚህ አይነት ችግር እኛ ቤተሰብ ላይ እንዳይከሰት ከነሱ ባል ታሪኮች ምን መማር አለብን ብለን አስበን ምን ማማርበት ፕሮግራም ነውና ከዛ አንጻር ቢታይ በጣም ደስ ይለኛል። አይ ምልህ እንት ነው ማለት ለእንደዚህ አይነት ታሪክ ሲጀመር እነዚህ ቤተሰቦች የመጀመሪያዎቹም የመጨረሻዎቹም ማረግት ምልህ ከዚህ የሚከፉ ሁኔታዎች ቢኖሩ ብዙ ታሪኮችን አቀርበናል እንጂ አሁን እንግዲህ ማሰቆች ይሄዱ በነበረበት ሰዓት ከዛሬ ባል ታሪካችን ጋር እያወራን ነበርና ይህን ህልም ከደረሰ በኋላ እነዚህን ጉዳዮች ወደ ሰከን ባለ አምሮ ቁጭ ብሎ ለመነጋገርም ፍቃደኝነቱን በሙሉ እየገለጸልን ያለው ባለ ታሪካችንም ደግሞ የደጋግማ እየደወለች ነበር ምክንያቱም አንዳንድ ነገሮች ሐሳብ ለማቅረብ ነገር ግን ያው እንደ ፕሮግራም ፎርማት ቀድም አንተም ተናግረዋልና ይሄ መድረክ መመላለሻም አይደለምና እሷ ነው ብላ ያመነችበትን ሐሳብ ተናግረዋለች እሱም እንደዛው ብሎ ተናግሯል ከዛ በኋላ ደግሞ ቢሮቻችን ላይ እንግዲህ የሚመደቡላቸው ባለሙያዎች አሉ እነሱ በሚያወጡት እንት ማለት መጀመሪያ ላይ አብረ መገናኘት ያለብኝ በተናጠል መገናኘት አለብን ብሎ ከነሱ ጋር በሚያወጡላቸው እስኪ መስረስ ይሄን ቤተሰብ በርግጠኝነት እንግዲህ ወደ ነበረበት እንመለሳለን ብለን እኛም የምንፈልገው ይሄንን ነው ምክንያቱም እናትም በህይወት እስካሉ ድረስ በጣም ደስ የሚላቸው እነሱ አንድ ላይ ሆኖ ማየት ነው በርግጠኝነት ይሄን መናገር ይችላልውኝና ይሄ እናት የሁሉም እናቶቻችን ደስታ ነው ልጆች አንድ ሲሆኑላቸው ልጆች በፍቅር ሲኖሩላቸው ነው ምክንያቱም የለፉት ልፋት ታዲያ በጨርሻው ታዲያ ቀደም አንተ ብለኛል ባለፈው እሷ ብላለች እናታችሁ ለእናንተን እዚህ ለማድረስ የለፉት ልፋት የከፈሉት መስዋዕትነት እንደዚህ እንኳን የሚወራ አይደለም አይደል በቃል እንኳን ውለታቸውን እኮ ከፍላችሁ አጨርሱትን በርግጠኝነት እኔ አንተም ከነገርከኝ እሷም ከነገረችኝ ታሪክ ብነሳ ማለት ነው ግን በቃ ታዲያ የምትከፍሏቸው በዚህ መሆን የለበት በዚህ ሰዓት በዚህ ድሚያቸው በዚህ አይደለም ውለታቸው መከፈል ያለበት እኔ አሁን ባለ ታሪካችን እየሰማሽ ነው ይሄን ፕሮግራም ወደ ራስሽ ተመለሽ አንተም ወደ ራስህ ተመለስ ይሄን በግልጽ ማወቅ መቻል አለባችሁ ስህተቶች ሊሰሩ ይችላሉ አዎ በቃ ማናችሁም ተሳስታችሁ ልትሆኑ ትችላላችሁ ምክንያቱም የተረዳችሁበት መንገድ የተሳሳተ ሊሆን ይችላል አንዳንዴ እኮ ቀጥተኛ መንገድም እኮ ይሄድን ያኛው ሰው የሚረዳበት መንገድ የተለየ ይሆንና ወደ ክፋት ሊያመዝን ይችላል ስለዚህ እኛ ትልቁ ምንፈልገው ፍርድ ቤት ለፍርድ ቤት መጓተታችሁን መቆማችሁን አይደለም እኛ ምንፈልገው ቤት ውስጥ እህቴ ወንድሜ ልክ እንደ ድሮ ቀደም ብለኛል ቃል ከአመታቶች በፊት ግጭቱ ሳይኖር በፊት በቃ እንደነበራችሁ ምክንያቱም እህት አለኝ ብሎ ማሰብ ትልቅ ነገር ነው እነቴ ነው ምነግራችሁ ወንድም አለኝ ብሎ ማሰብ ትልቅ ነገር ይሄን ያጡ በጣም ብዙዎች አሉ ወንድም የለኝም እማማክረው የለኝም እህት የለኝም እማማክረው የለኝም ከጎኔ ሰው የለም ብለው የሚያለቅሱ በቤታቸው ስንቶች አሉ አሌክስ ወል እዚህ ጋር አንድ ክሬዲት ነው ሰው የተሻለ ነው ያለው ነገር አንደኛ አሁን የዛሬው ባለ ታሪካችን በሚያወራበት ሰዓት እስከ 2010 ድረስ በጣም ከሷ ጋር ክሎዝ ነበር አለ ያ ማለት በሁለት መኩል አለመግባባት ከተፈጠረ እንግዲህ ሙሉ እንኳን በሙሉ አመት አንድ እያንዳንዱ በሙሉ አመትም ቆጥሮ እንኳን ሙሉ አራት አመት ይሆን ነው ከዛ በፊት በጣም ፍቅር የነበሩ ናቸው አንደኛ ይሄ ነው ማለት ከዛ በላይ ምን አመታትን ምን በሃያ ምናምን ነገር አመት የሚቆረጠሩ እኮ እህትና ወንድም እዚህ መድረክ ላይ እኮ አቅርበናል ከ25 አመት ካሳውስ ከደፍ ያው ከወንድም ጋር ተቆራርፎ 25 አመት ሙሉ እዚህ ስቱዲዮስ እግር ላይ ወድቀው ይቀርታ ተባባሉ ሰዎችን አቀጥመናል ሌላ ሁለት እንደ ክሬዲት የምትመለከተው ነገር እነዚህ ሁለቱም ባለ ታሪኮቻችን ትልቅ ክሬዲት ለእናታቸው ሰጥተዋል የእናታቸው ዋጋ ሁለቱም እየተመለከቱት ነው እናታችን ከሱ ጋር ወገነች ወይ ደግሞ እናታችን ከሱ ጋር ወገነች እየተባባሉ አይደለም የእናታቸው ክሬዲት ሰጥተዋልና ለኛም ለባለሙያዎቻችን ቀላል ነገር ይመስላል ማለት እናስተካክ አሁን ትልቁ ነገር አሁን ቀደም እንዳልነው ይሄን የመረዳት ጉዳይ ነው በቃ አሁን በህይወታችን ውስጥ ስህተት ልንሰራ እንችላለን ወይ ደግሞ የማይመስል ነገርን በህይወታችን ውስጥ ልናሳልፍ እንችላለን እውነታው ባለታሪካችን አንቺም ጋር አለ እውነታው ባለታሪካችን ጋር የዛሬው መንግዳችን ጋር አለ እውነታውንም ልቦናችን ስለሚያቆ እውነታውን ማለት ነው ትልቁ ነገር ግን የእውነት ነጋችንን የተሻለ ለማድረግ የእውነት የሚጠቅመን የቱ ነው እዚህ ላይ ብናተኩር ነው በጣም የተሻለ የሚሆነው በጣም ይቅርታ ሰዓት ነው ሰድን ልመለስ ወደ አንተ ሶ ይሄ አሁን እንግዲህ እናንተ ቤት ውስጥ የተፈጠረው ትልቁ አለመግባባት እንግዲህ አሁን በጣም ሰፍቶ
6 ለ1 እስከ መሆን እንግዲህ አይደል ሷለ ብቻዋ ነው የምትኖረው በሐሳብም ደረጃ ለብቻዋ ናት ያለችው እናንተ ደግሞ ቤት ውስጥ አላችሁና እንደው ግን የሆነ ሚስ ያደረጋችሁት ነገር የለም እንደው ያጣችሁት ነገር የለም ምን መሰለ አሌክስ አይደለም እህት እኮ አንተ ጋር የነበረ ሰራተኛ ሲለይ እንዴት አልቀሰው እንደሚሉኛ ቤት ሁላችንም እናቆ ነገር ነው ስነ ስርዓትን ስነ መግባርን ግብረ ገብነትን እኔ ካያቴና ከናቴም በደንብ የተማርኩት አልহামዱሊላህ በዚህ በጣም ደስተኛ ነኝ ቤት ሰራተኛ ተቀምጦ ሲወጣ እንዴት አልቀሰው እንደሚሉኛ ነን እናቆ አይደለም እህት እና ምንድነው እኔ አሁን እዚህ ጋር በጣም እንደውም እሷም ከተናገ ዛሬ ስለሆነ የሷን እንትን ኢንተርቪው ሰሞት ምክንያቶች ብዙ ጊዜ ሊፈጠሩ ይችላሉ ከቤተሰብ ጋር እንትን ላለማድረግ ምናምን ስለ ንብረትም ብዙ ምክንያት ፈጥረህ ልትጣላ ምናምን ትችላለህና እኔ ከመሬ ነው ማለት የፍርድ ቤት ሂደት ላይ የቤተሰብ ሽምግልና የቤተሰብ ጉባኤ ላይ በጣም ብዙ ሂደቶች ሞክረናል ትልልቅ ሪስፔክት ምን ሰጣችሁ አጎቶቻችን ባሉበት ሁሉ አውርተን እንደዚህ እንደዚህ አድርጊ እንደዚህ እንደዚህ አድርጋ አንተ ያሉኝን ተግብረን ከዛ በኋላ ወደዚህ ሂደቶች እንመጡና ዛሬ ሰማሁት ላይ ግን እኔ ለነብረት ብዬ እናቴ በሽተኛ እናቴ በሽታ እናቴን በሽተኛ አድርጊ እኔ የነብረት ተጠቃሚ እንደሆን ብላ ይገለጸችው አገላለጽ አይዞ አይዞ ባክ ከለጋጋ ማለት ያው ይሄ ቀድም እንዳልኩት ነው ማለት የመረዳት ጉዳይ ነው ባክ ባክ ግዴለም ነገሮች ይስተካከላሉ ግዴለም ማለ እኔ ለነብረት ግድ ኖሮኝ ቢሆን ኖሮ ሙሉ ፋሚሊውን በትኝ እናቴን ብቻ ይዤ የት ልደርስ እንደምችል አላህ ነው የሚያውቀው ሆነቱ ማለት ነው እቺ ዱንያ ያለንባት ምድር 40 ነው ጓደኞቻችን ከትላንት ወደ ሄዷል ያጎቴ ልጅ ከትላንት ወደ ቀበረ አርብለት እና ለእናትህ መም አንተን ተጠያቂ አርጋ ለንብረት ይዚህ ያለ ደረጃ መሄድ ለኔ አንድ ጤነኛ ሰው ነው ብዬ ከማስበው ሰው አይደለም ከህተ ከሌላ ሰው እንኳን አጠብቅ እንደዚህ አይነት ነገር እኔ ለንብረት ብዬ እናትን አሳመመ ከዛ በኋላ ሴራ ሰርተ ውሰድ እየተባልኩ ለዛም አንድ ሱቅ ውሰድ እየተባልኩ እኔ አልፈልግም አሁን ግን እናት ያሉበት ሁኔታ ምንድነው እንደ ኮምፖርሳት ውስጥ ነው እንደተባለው የሚኖሩት እሱን አሁን እንደውም በመሃል ቀድም ትንሽ ጀመር አድርገው ነበር የተለያየ ቤቶች ተቀያየራለ እንዳልኩ እናታችን በሽተኛ ነች ሁለት ደግሞ ሌላ ከስራ ውጪ ሆኑ በተለይ አንደኛው ትንሽ አመም ነገርም ስለሚያደርገው ጎረምሶች አሉ ያጎታችን ልጆች እኛ ጋር ነው የሚያርጉት ያን ሁሉ ቤተሰብ ይዘህ መቼም ግቢ ቤት ውስጥ አትከራይ ማለት ሰርቪስ ቤት ሊያከራይ የሚችል ሰው የለም በሽተኛ ይዘህ አይደለም ልጅ እንኳን ይዘህ እንዴት እንትን እንደሚል ይታወቃልና የተለያየ ቤቶችን ለግቢ ነጻነት ይያልን ሙሉ ሙሉ ግቢ ነው መከራዬ ነበር አሁን እሷ ጫካ እንደዚህ እንትን ብሎ ምናምን ወሰን ፌርማታው አለ ወሰን ፌርማታው በግራ በኩል ድልድዩ ጋር 10 ሜትር አትሞላ ማስፋልት ዳር ነው የነበረችበት ቤት ከሱ ወጣን ሰዎቹን ፈልጓለን ሊሸጥ ነው ሲሉ ሳራ መናፈሻ እዛው ፊት ለፊት ከመናፈሻው ፊት ለፊት ሙሉ ግቢ በርግጥ የዘመኑ ቤቶችን ነው እንትን የሚለው ኮንክሪት እንትን ይወጣለት ነው ጂፕሰን ቦርድ ነው ፓርቲሽኑ ይጫዋል እዚህ ጋር ስነቀው እዛ ጋር ይዛኛው ክፍል ምን ለነጻነቱ የብሎኬት ቤት አንድ ክፍል በ5000 ብር መከራየት ይችላል ግን ነጻነት ከሌለ ቫሉ አይደለም ያ ድንጋዩ ምንም እሷን እስካረበሻት ድረስ ማለት ነው እና ለዚህ ነው አሁን እሷ እናታችንን ምክንያት ለምን ታደርጋለች ብዬ ምናገርህ ነገ ምንድነው አሁን ሰኔ 26 ቀን እንዳየቻት ነው እናታችን አሁን ዛሬ ሰኔ 15 ነው 16 ነው የት እንደምትኖር እኮ አታውቅ እናታችን አሁን የት ነው ያለችው የምታውቀው ነገር የለም እንደዚህ ነው ታማ 8 አመት 5 አመት ፍርድ ቤት እንትን ሐኪም ቤት በመነመላለሰበት ሰዓት ልደት አካባቢ የውልሸት ከፍተኛ ክሊኒክ የሚባለው ከፍተኛ የነርቭ ስፔሻሊስቶች ያሉበት እነ ዶክተር ገመች የስነ ልቦና ሐኪም ያለበት 4 አመት 5 አመት ነው ያመላለስናት ከህቴ ጋር ዊልቸር ደግፋልን እኮ አጣቀ እንዳልኩ ገጠር ውስጥ 2 ወር ስንቀመጥ ደውላ እንዴት ነች እናቴ እንኳን አላለችም እንደገና ደቡብ ወሎ እናታችን አሁንም እንደዚሁ ከህቴ ይዛ ሄዳ እንዴት ናት ከዛ በኋላም እንደገና ወደ ወልዲያ ሐራ የሚባል ዳና የሚባል ኤሪያ ኤቭሪዌር ሄደናልኛ የስነ ልቦና የመንፈሳዊም እንደገና ደግሞ ዘመናዊ ህክምና
አሁን ግሉኮስ ይወስዷታል እንደዚህ ምናም አሁን ምግብም ቢሰጥል አዎ እንወስዳታል። 5 አመት ግን ኮንቲኒዩስሊ የውልሽት ከፍተኛ የነርቭና የአምሮ ክሊኒክ ቋሚ እንትን ነበረች። ይሄን ሁሉ አታቀም ሶ አሁን ያለችው እናቴ የት ነው? አልሐምዱሊላህ እኔ 97 2001 ላይ የደረሰን ኮንዶሚኒየም ነበር እንዳልኩ በነበረው ሂደት ምንም ገቢ ስላልነበረ ሽጬ ነው ቤተሰቡ ማስተዳደር ኮንዶሚኒየም ሽጬ በግማሹ ብር ነው ቤተሰቡ አስተዳደረ ወደዚህ ደረጃ የመጣ ነው። እንኳን የነሱን ልፈልግ ማለት ነውና በግማሹ ብር የገዛዋት ቦታ ነበረች የካባዶ ቢባል አልሐምዱሊላህ ዘንድሮ ሰራን። እናቴ ነው ይዤ ነው ያሉት ቤት የራሷ መኝታ ቤት የራሷ ሳሎን የራሷ ኪችን ያለበት ራሱን ይቻል የኔ በጎን ራሱን ይቻል። እንደውም እዚህ ጋር ትልቅ እንትን ማድረግ መፈልገው ነገር መጀመሪያ የተቀሰቻት ያለች ለእናታችን ሟች ነች። በርግጥ በፊት ከወንድ ጋር ጓደኞቿ እንደዚህ ምናምን ነው ይታወቃል ስፖርተኛ ስለነበረች ማለት ነው። ስታገባ ከነ ክብሮ ነው ባለ ባለቤቱ ያገኛት ለቤተሰቦቿ ሟች በሷ ጥረት ይሄን ቦታ ቤት ሰርቼ አሁን ገብቼ እናታችን ፎይ ብላ ሙሉ ቤተሰቡ ፎይ ብሎ እየኖርበት ያለው አሁን ሰርተን በገባው ቤት ነው ያለው። ሄዶ ቼክ ማድረግ ይቻላል ከእናንተ ከዚህ በፊትም እዛ አሁን እሷ እንደዚህ ቆሻሻ ቦታ ምናን ያለችው ምትክዳኛ ቦታው ድረስ ሄዶ አይቶ ለዛውም በሳንቲም ደልለዋል ምናምን እስክትለኝ ድረስ ማለት ነው። ያየውን ነገር ጎረቤት ጠራ እኛን ጠራ ልጆች እንደገና የማዘሩን ሁኔታ ቤቱን አየ። ምንድን እቺ ልጅ ታቋታላችሁ? አራይተናት አናቅም ያለው ጎረቤት። ማን ነው እያስተዳደረ ያለው? ይመጣል ባለቤቱም ትመጣለች እሱም ይመጣል። እንደገና የምናቃት እቺ ልጅ ነው ብሎ ያጎታችን ልጅ አስተማሚ ነበረች እሷ። እና አሁን ያለንበት ቤት የካባሩ ኮንዶሚኒየሙ መግቢያ ጋር ወደ ግራ ኮብልስቶን ላይ ነው። ራሱ የቻለ ግቢ ነው። አልሐምዱሊላህ በነፃነት አሁን በሰላም እየኖርን ነው እኛ። እንዳልኩ ግን ምንድነው እኔ እዚህ ትልቁን አድማጭም እናንተም እንድትገነዘቡልኝ የምፈልገው ነገር እናታችንን ምክንያት አታድርግ ነው። ለምን ምክንያት አታድርግ ስልህ አንድ ቀን ተንከባክባት ማታቅ ልጅ እንደ ጤና መኮንንነቷ አንድ ቀን መቅረሚያዋን ሻሿን አጥባ ማታቅ ልጅ አንድ ቀን ሐኪም ቤት ወስዳ ማታቅ ልጅ አንድ ቀን ለሕክምና መንፈሳዊ ሕክምና ወስዳ ማታቅ ልጅ ሁልጊዜ ሽምግልና በተቀመጥን ቁጥር አንድ ቀን ስለ እናታችን አንድ ቀን ስለ ወክልና አንስታ ታቀም። ለምን እውነቱን ስለሚረዱት ማለት ነው። እያንዳንዱ የቤተሰብ አባል አጎቶቻችንም ትልልቅ አጎቶቿ ልጆች የማዘር ሁሉም ሂደቱን ያውቁታል። ሁልጊዜ አንቲ ነገር ነው የምትናገረው ማለት ተቃራኒ ነገር ነው። እንዳልኩ ይሄን ሂደት የጀመረችው አሁን ቅሬታ ቢኖር ወክልናዋን ባጭበረብር እሷ ያል እንደምትለው እንደገና ሞግዚትነት ሶስት ተደብቄ ቢሆን የቤተሰብ ሙሉ ቤተሰብ ባለበት እንግዲህ ሞግዚትነት ስትወስድ የፍርድ ሂደት አለ። መጀመሪያ ማስከልከልም ይባል ነገር አለ። ለማስከልከል ምትክዳኛ ይሄዳል ቤት አይተው አዎ እውነት ነው ማገናዘብ ስለማይችሉ እንደዚህ ሁሉም የቤተሰብ አባል ፈርሙ ራሷን ጨምሮ ማለት ነው። በነበረው ሂደት ያ ነው የሞግዚት። ከዛ ደግሞ ሞግዚትነቱን ደግሞ ተመልሶ ተሽሯል። አሁን ነው አሁን እንዳልኩ ከተጣላን በኋላ ለዚህ ነው ሁልጊዜ ምክንያት አታድርግ እናታችንን እምልህ የእናታችንን ነገር እህቴም ወንድሞቼም ባለቤቴም ስለሚያውቁት እኔም ሞር ደግሞ እኔም ስለማቅ ምን ያህል መስዋዕት እንደሆንን ይሄ ለእሷ ለእናታችን ብለን ሳይሆን ግዴታችን ስለሆነ ማለት ነው። በቃ ሂደቱ አሁን የጥሉ ሂደት የጀመረው ይሄን ነው። አሁንም እኔ ጥፋተኛ ከሆንኩም ጥፋት ካለም በቤተሰብ በኩል አሁንም እኔ ምንም እንትን የለኝም። ግን አንድ ሰው የፕሮግራሙ ዓላማ እርቅ እርቅ ማድም ስለሚል ምንም እንትን የለብንም እኛ። ግን አንድ ሰው ሲመጣ መጀመሪያ ምንድን ነው ኢንቴንሽኑ? በቃ አዎ ያ ነው። ሁልጊዜ ለኔጌቲቭ ነገር አውጥተህ እንትን ለማድረግ ከሆነ በቃ የማይሆን ነገር ነው። ሁልጊዜ እኛ ሽምግልና ላይ ቤተሰብ ጉባኤ ላይ አሁን ደጋግሜ የምነግረው ምንድን ነው አንድ ቀን ስለ ንብረት ስለ ውክልና ስለ እናታችን መጥፎ መጓደል ፍርድ ቤትም ቀርቦ የመሰከሩት እህት ወንድሞቿ ስለ እንክብካቤ ጉድለት አይደለም አንስታ የምታውቀው። እንዳልኩ የሆነ ጊዜ ያጎታችን ልጅ እናታችን የምታሳመማት የነበረችው ሰርግ እህቷ ልትዳር ወደ ጎንደር ልንሄድ ነው ሙሉ ቤተሰቡ ዋና ወደ ፍርድ ቤት ሄደችበትን ሂደት የመጨረሻውን ስነግረ ማለት ነው። ልክ እንትን ሲባል እያወራን ነው እንዳልኩ አወራን። በዚህ ቀን አንደኛው ያጎታችን ልጅ ስለምታገባ ማዘርን አንቺ ስራ የለሽም ቤትም ኪራይ ላይ ነው ያለሽው ስለዚህ ነይና አንድ ወር ከምናምን ወይ ሁለት ወር እናትሽን ተንከባከቢ ማዘርን ተንከባከቢ እሺ አለች። ደስ አለን ፕሮግራም አስያዝን ልንሄድ ሁላችን ሬዲ አድርገን
እንደነገለኔ እንደ ዛሬ ስደውልላት አልመጣም ስራ ጀምራለሁ ስራ የለኝም ብላ ኮ ነው የወሩ ኪራይ ኮ ተቀበለኛለች ያኔ ነው ሄደው ተያለቀው ነው የዘጋው ቴሷን ነገር ማለት ምንድነው እንዴት ስራ የለኝም ብለሽ እንት ሊባል የነበረ ለነሄደ የነበረውን ፕሮግራም እንዴት ታሰናክኝብናለሽ በዚህ እኔ ቆረጠልኝ እስከዛ ሰዓት ድረስ እስከ 2010 አልፎ 11 አጋማሽ ድረስ ማለት ነው ነበረኝ እንት ነው በቃ በዚህ መሃል ለነድ ሁላችን የቲሞች ናቸው እነዛም ልጆች እኛ ጋር ያደገችው እናቴ ነች ያሳደገቻቸው የግድ አብርሃም ሆነ አለ አላህ በሚያቀው ወን የመጨረሻው ወንድማችን ነው 15 ቀን ቤት ቁጭ ብሎ እናታችን እንት ነው ጎንደርኛ ደርሰን سنመለስ ማለት ይሄ ሙሉ ቤት ሰው የሚያቀው ራሱ አመጣቀው ነገር ለምን እንደዛ አደረገች አይታወቅ ከዛ በኋላ ነው የፍርድ ቤት ሂደት የጀመረችው ምን ምክንያት አደረገች እናቴን ማለት ጀመረች ኢማጂን እንግዲህ 15 ቀን እንኳን ነይ ተንከባከብ ያልናት ልጅ ጥቅሟን ስላቋረጥኩባት ማለት እንደ ግዴታ ስታየው ነበርውን ጥቅሟን ስላቋረጥኩት እኔ ግዴታ አይለብኝ 18 አመት አልፎታል ቤት እንደ ሴት ልጅ የማስቀመጥ እንትኑም አለኝ እኔ የሷን ሂደት ተከትዬ እንደ አባት እንደ ታላቅ ወንድም ማድረግ ያለብኝ ነገር አድርጌያለሁ ድሬያታለሁ ከባለቤቷ ጋር ሳትስማማ ቀርታ በትፋታም 8 6 7 አመት ከመናምን ቤት ኪራይ ከፍዬላታለሁ እንደዛ አካባቢ ያው ስሌቱን እንትን ባለለም ሙሉ የዲግሪ ፕሮግራሙን አስተምራታለሁ እንደ ካልኩሌሽን ኮስተደቹ የነብረትን እንደ ካልኩሌሽን ኮስተደቹ ቤተሰቡ ላይ በጣም ተጠቃሚ ነበረች እሷ ነች ሌሎቹ ታናሽዋ እኮ ዲፕሎም ተመራ ዲግሪ ተማረችው ራሷ እየሰራች የታክሲ ጠይቃኝ እንኳን አጣቀ ማለት ማመዛዘን የሚባል ነገር አለ አዎ እኔ አሁን ምንድነው ማስበው ማለት ለቤተሰቦቻችን የምናረገው ነገር አፍተር ኦል መቁጠርም ያን ያህል ጥቅም አለው ብዬ አላስብም ምክንያቱም በተለይ ለእናት ለአባት ለእናት ለወንድም የምናረገው ሰው እኮ ኖሮት ከዛም አልፎ ሰው ሌላንም ሰው ይረዳል እንደው እኔ አሁን በደንብ መታሰብ ያለበት ይሄን ለሚሰሙ አድማጮችም ጭምር ማለት ነው ምክንያቱም ለበቃኮ ኖ ይመስለኛል እሱም አሁን ክሪቲቭ የፈለገ ነገር ሳይሆን ካሳለፈው ነገር አንጻር ነው ኤግዛክትሊ ግን ሰዎች እንደው በዛ ደረጃ ባያስቡት ብዬ ለማለት ያክል ነው ለማንኛውም ግን እንደው ይሄን ፕሮግራም ሰው እየሰማችሁ ነው ሌሎች ቤተሰቦች ማካላቶች እየሰሙት ነውና እንደው በመጨረሻ አንድ ደቂቃ አለህና እንደው ምን ማለት ትፈልጋለህ እንደታላቅ አንተ እንደታላቅም እንግዲህ አንተ ነው ምንጫ ነው ምክንያቱም ያሳለፍካችሁት ነገር ያሉት ነገሮች ነግረህናልና እኛ ነገሮችን ለማስተካከል ቀጥ ባለ መንገድ እንድትሄዱ ወደ ነበረው የቤተሰባዊ ፍቅራችሁ እንድትመለሱ ነው የኛ ፍላጎት ዋናው ፍላጎታችን ይሄ ነውና ለዛ እንደምታገዘን አንጠራጠርም ግን እሷ እንደታላቅ ምትላት ነገር ካለ አንድ ደቂቃ አድርሰጭ ለዛም ፍቃደኝነትን ማብራ እንድትገልጽልንም ጭምር ምንም በእኛ በኩል እኔም ሙሉ ቤተሰቡ እንዳልኩ በእኛ በኩል ምንም ችግር የለብንም ማለት ፍርድ ቤት ሂደት ላይ ያለን ዳኛው ተሸማገሉ ብሎናል እሺ ነው ያልነው አረ አምስታችን ምንም ጥያቄ ምንም እንትን የለብንም የፍርድ ቤቱ ሂደት ዞሮ ዞሮ ተዘግቶ ያለው ክሊር ያለው ነገር ክሊር ቢሆን እና ምንድነው አንድ እኔ መጀመሪያ ወደ ቀልቧ ተመለስ ነው እኛ አንድ ሰው ስህተት ከሰራ ስህተት ይሄ ነው ቤተሰብ ነው መስካሪ ሌላ እኮ አይደለም አረ ወረቀት ምናምን እኮ አይደለም ወረቀት እኮ ይሰራል አረ ከፈለገ ማለት ነው እኛ የቤተሰብ ሰላም ተመለስልን ቤተሰቡ ሰላም ይመለስ እኛ በማንኛውም ሰዓት ብትመጣ ስተቷን ተመን ይሰራቻቸውን ስተቶች ከዚህ በፊት እናታችንን ምክንያት አታድርግ ለሚፈጠሩ ያንዳንዱ ነገሮች የጥቅም ጉዳይ ነው በቃ ዴፊኒትሊ 100% እኛ ምናስበው የጥቅም ጉዳይ ነው ይሄን ነገር ካምሯ ታውጣ እኛ ጋር ጥፋት ካለ እንደ ቤተሰብ ምንም ነገር ለማድረግ አንተንም የስነልቦና አምሮ ሐኪሞች ካሉ በማንኛውም ጊዜ ይመርዳት ዝግጁነት ምንም እንትን የለብንም ይሄን ነገር ነው ለሱ አላስተላልፍም ፈልገው ግን እንደ ፋሚሊ ግን የመጨረሻ መልእክት እድል ከሰጠኝ በጣም ማመስገን ምፈልገው በዚህ ሂደት ላይ ማለት ነው በጣም ከቤተሰብ ማለት ከህት ኮንድም ከእንትን ውጪ ከውስጥ ካሉት ማለት ነውና ሙሉ የቤተሰብ አባላት የሚያገኙት ጥቅም ኖሮ አይደለም ያለውን ሂደት ስለሚያቁ ያንዳንዱን ወነታ ቺን ነገር ሁሉም የቤተሰብ አባላት ምስጋና ይገባቸዋል እህቴ የኔ ታናሽ ለእናታችን ምን ያህል መስዋዕት ይሄን ቤት ሰርተን እንድንገባ ምን ያህል መስዋዕት እንደሆነች አቃሎ እንደገና በመጨረሻ ባለቤቴ እናቴን ያስተማመቻውን ሁሉንም ነገር በሂደት ቁጭ ብላ ልጅም ያሳደገችም እናቴንም እየተንከባከበች ያለች ባለቤቴ ስለሆነች እጅግ በጣም አመሰግናለሁ ሙሉ ፋሚሊውን ወዳችኋለሁ ያጠፋሁት ነገር ካለ ደግሞ በእናንተ በኩል አት ኤኒ ታይም ለመጠየቅም
ስተት ከሰራም አንድ ሰው ስተት ሊሰራ ይችላል። የሰራው ስተት ካለም እሱን ለማረም ዝግጁ ነኝ እና አመሰግናለሁ። በጣም እናመሰግናለን። በእውነት እንግዲህ እዚህም ቤተሰብ ደግሞ ወደ ፍቅር ወደ ሰላም መልሰን በእርግጠኝነት በውጤታማ ባለ ታሪክ ከጊዜያቶች በኋላ እንደምንገናኝ አልጠራጠርም። አጋሮቻችንን ከልብ እናመሰግናለን። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።